ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ እንኳን ወደ መልካም ቲዩብ በሰላም መጣችሁ ዛሬም በአዲስ ቪዲዮ መጥቻለሁ ዛሬ ደግሞ የማሳያችሁ በኦቨን ውስጥ የሚሰራ አምባሻ ይሆናል ተወዱታላችሁ ብዬ ተስፋ አደርጋለሁ አሁን ወደ አሰራሩ እንሄዳለን አምባሻ ለመስራት የሚያስፈልጉን ነገሮች በሙሉ እዚህ ጋር አስቀምጫለሁ እንደምታዩት ምን ያክል እንደምናደርግ ደግሞ እየሰራን እናያለን ማለት ነው ጎርጎድ ያለ ሳህን ውስጥ 3 ኩባያ ዱቄት አድርጌያለሁ ከዛም 1/3 ካፕ ስኳር እንዲሁ 1/3 ካፕ ዘይት አንድ የሾርባ ማንኪያ ቤኪንግ ፓውደር አንድ የሾርባ ማንኪያ እርሾ ከዛም ያደረግናቸውን ነገሮች ከዱቄቱ ጋራ እናዋህዳለን ከዛም መሃሉን ከፈት አድርገን ለብ ያለ ወተት ማለት ነው አንድ ኩባያ ወተት እንጨምርበታለን ለብ የምናደርገው የእርሾአችንን እንዳይገልብን ማለት ነው ወይም ለብ ካላለ አይቦካልንም ተሎ ለብ ካለ ግን እርሾ እንዲቦካ ይረዳዋል ማለት ነው ቀጥታ ከፍሪጅ እንደወጣ ወተት አጨምሩ ዳቦ ለማብካት ማለት ነው ምንም አይነት አያቦካውም እንደዛ ካደረጋችሁ ስለዚህ ለብ አድርጉት ወይንም ውጭ አስቀምጡትና ሩም ቴምፕሬቸር እስከሚሆን ድረስ አቆይታችሁ ያኔ መጨመር ትችላላችሁ ከዛው ወተቱን አድርጌ ካዋሃድኩኝ በኋላ ውሃ አንድ ኩባያ ውሃ አቅርቤያለሁ እሱን ውሃ ትንሽ ጠብ ያደረኩኝ በደንብ ሽታ አድርጌ አቦካዋለሁ ማለት ነው አሁን እንደምታዩት እንደዚህ አብኩቼ ጨርሻለሁ በደንብ አሽቻለሁ በደንብ መታሸቱ የምታውቁት ሊጡ ከቀው ጋር ያያዝም በቀላሉ ይላቀቃል ማለት ነው እንደዚህ ካቦካም በኋላ ዘይት ከላይ ትንሽ ፈሰስ አድርገን ከስርም ከጎን ቀውንም ሊጡንም ከላይ እንቀበውና ከድነን ለአንድ ሰዓት ያክል በደንብ እስከሚቦካ እናቆየዋለን ከአንድ ሰዓት በኋላ ሊጣችን እንደምታዩት እንደዚህ ሆኖ ቦክቶልናል አያችሁ በደንብ ቦክቷል እቃው ራሱ ሞልቷል ማለት ነው ከዚህ በኋላ የምናደርገው ወደ መጋገር ማለት ነው የምንሄድ በመጀመሪያ ለመጋገር መጋገሪያችንን እናዘጋጃለን የአምባሻ ስለምንጋግር መጋገሪያችን ክብ መሆን ያለበት ዝርግት ያለ ክብ እቃ ማለት ማንኛውም እቃ ሊሆን ይችላል ኦቨን ውስጥ የሚገባ እዛ ላይ የዳቦ መጋገሪያ ወረቀት አድርጌ ከላይ ዘይት ቀባዋለሁ ዘይት መቀባው ምክንያት እንዳይያዝብንም ይረዳል እንዲሁም ደግሞ ከውስጥ ያለው የዳቦ ጀርባው ማለት ነው ከለሩ ብራውን ከለር ኖሮት በደንብ የሚያምር እንዲሆንልን ማለት ነው ዘይት መቀባው እንደዚህ ዘይታችንን ከቀባን በኋላ ሊጣችንን እንጨምራለን ማለት ነው ሊጣችንን ወደ መጋገሪያው ያዘጋጀነው የዳቦ መጋገሪያ ወረቀት ላይ እንጨምራለን ከጨመርን በኋላ በዳቦ መጋገሪያ እቃችን ልክ ማለት ነው እናስተካክላለን ክብ እኩል መጠን በሁሉም አቅጣጫ እኩል መጠን እንዲኖረው አድርገን እናስተካክላለን ሊጣችንን በእጃችን ማለት ነው እንዳያችሁት እጄ ላይ ትንሽ ዘይት አድርጌያለሁ እንዳይዝ ማለት ነው እጄ እንዳይጣበቅብኝ ከሊጡ ጋራ ዘይት ካደረግን በቀላሉ ቅርጹን ማስያዝ እንችላለን ማለት ነው አሁን እንደምታዩት አስተካክዬ ጨርሻለሁ ከዚህ በኋላ የምናደርገው እንሸልመዋለን ማለት ነው እኔ የምሸልመው በማንኪያ ነው በማንኪያው ጫፍ ማለት ነው በመጀመሪያ ከጫፍ ላይ ክብ እናደርጋለን
እንደዚህ ክቡን አድርገን ከጨረስን በኋላ መሃሉን እንከፋፍላለን ማለት ነው። ብዙ ማድረግ እንችላለን ትንሽ ማድረግ እንችላለን እንደተመቻችሁ እኔ ያደረኩት 8 ማለት ነው ያደረኩትኝ እንደምታዩት በማንኪያው በደንብ ጫን ማድረግ አለብን ምክንያቱም ሲቦካ መልሶ ወደ ላይ ሲነፋ ማለት ነው ስለሚያዝ መስመሩ እንዳይጠፋብን በደንብ ስር ድረስ ጫን ያላችሁ መስመሩን ማዘጋጀት ትችላላችሁ እንደዚህ ከሸለምን በኋላ ከላይ ያዘጋጀነው ውህድ እንቀባለን ማለት ነው ውህዱ የእንቁላል መሃሉ አስኳሏን ማለት ነው ነጩን ክፍል ሳናስገባ አስኳሏን ብቻ ትንሽ ሩም ቴምፕሬቸር የሆነ ወተት ማለት ነው ትንሽ ጨምረንበት ከላይ እንቀባለን ወተት የምጨምረው የእንቁላሉን ጣዕም ስለማልወደው ነው እንቁላል ዳቦ ላይ ሲደረግ የሚመቻችሁ ሰዎች ካላችሁ ወተት መጨመር ግዴታ አይደለም እንዳልኳችሁ ነው ወተት የምጨምረው የእንቁላሉን ጣዕም እንዲቀንስልኝ ማለት ነው እንዲሁም ደግሞ እንደኔ እንቁላል ጣዕም ማትወዱ ካላችሁ እንደዚህ ወተት ከጨመራችሁ በኋላ ከላይ ቫኒላ ኤክስትራክት ራሱ ብትጨምሩበት ሙሉ ለሙሉ ጣዕሙ የእንቁላሉ ጣዕም ማለት ነው ይጠፋል ስለዚህ ዳቦአችን ደስ ብሎን ጣፍቶን እንመገባለን ማለት ነው እንደዚህ ውህዳችንን በደንብ ሁሉንም አቅጣጫ ሁሉንም ፓርት መቀባት አለብን ሌላው ጠቀሜታው ይሄንን የምንቀባበት ምክንያት ሲበስል አሪፍ ከለር እንዲኖረው ያደርጋል በተለይ ደግሞ ከላይ የምንጨማመራቸው ነገሮች ካሉ እንዲጣበቁ እንቁላል በባህሪው የማጣበቅ ባህሪ ስላለው አጣብቆ ይዝልናል እኔ ከላይ እንደምታዩት ተልባና ሰሊጥ ጨምራለሁ ስለዚህ ከቀባውት በኋላ ማድረጌ በቀላሉ ከዳቦአችን ጋር እንዲጣበቅ ያደርጋል ያው ማደርገው እንደምታዩት በምስሉ ላይ አንድ ያለፍኩ ነው በኋላ ሲጨርስ አንድ ተልባ አንድ ሰሊጥ አንድ ተልባ አንድ ሰሊጥ ያለ ዲዛይኑ ያምራል ማለት ነው እናንተ የፈለጋችሁትን አይነት ቅርጽ መጠቀም ትችላላችሁ እንደዚህ ተልባችንንም ልክ እንደ ሰሊጣችን እንነሰንሳለን ማለት ነው ሰሊጥ ያልነሰነስንበትን ቦታ ተልባ እናደርግበታለን ማለት ነው ተልባ በጣም ጠቃሚ የሆነ ምግብ ነው እንዲም ከዳቦ ጋር አድርገን ለብቻ በፍትፍትም በተለያየ መልኩ መጠቀም እንችላለን ስለዚህ ተልባ ብትጠቀሙ በጣም አሪፍና ጤናማ የሆነ ምግብ ነው መሃል ላይ ደግሞ ግማሹን ተልባ ግማሹን ሰላጣ አድርጌዋለሁ እንደምታዩት ሰላጣ ያልኩት በስተት ነው ይቅርታ ሰሊጥ ለማለት ነው አሁን እንደዚህ አድርጌ አዘጋጅቼ ጨርሻለሁ ከዚህ በኋላ ኦቨናችንን 350 ላይ አግለን ማለት ነው ለ40 ደቂቃ ያክል እናበስለዋለን አሁን 40 ደቂቃ ያክል በስሏል በደንብ በስሏል በስቲክኒ ቼክ አድርጌዋለሁ ውስጡን በደንብ በስሏል ምንም አይነት ነገር ይዞ አልመጣም ስቲክኒው ያ ማለት በስሏል ማለት ነው እንግዲህ አምባሻችን ይሄን ይመስላል በጣም ነው የሚያምረው ሽታው በጣም ደስ ይላል ቤቱን ውድ ነው ያደረገው በጣም ደስ ይላል እንደምታዩት ከላይም ከለሩ በጣም ያምራል አሪፍ ከለር ነው ያለው በጣም እንዲቀላላችሁ ከፈለጋችሁ በደንብ ብራውን እንዲሆንላችሁ ከፈለጋችሁ እንዳልኳችሁ እንቁላሉን በዛ አድርጋችሁ ወተቱን አነሳ አድርጋችሁ ብትቀቡት በደንብ ብራውን ይሆንላችኋል ይሄ ለኔ በጣም በቂ ነው በጣም አሪፍ ነው እንግዲህ ከዚህ በኋላ የምናደርገው ትንሽ ቀዝቀዝ እስከሚል አቆይቼ ለቪዲዮ ማለት ነው ቆርሰዋለሁ እናንተ ግን በደንብ አቀዝቅዛችሁ በተለይ ራሱ ማታ ከጋገራችሁ ለጧት ብትቆርሱ በጣም ነው የሚያምረው እኔ ግን እንደምታዩት ለቪዲዮ ስለፈለኩኝ 15 ደቂቃ ያክል አቀዝቅዣዋለሁ ከዛም ውስጡን ቆርሰን እናያለን ማለት ነው
እንግዲህ ተመልካቾቼ ውስጡ እንደምታዩት ነው በጣም ነው የሚያምረው ምንም ነገር ያያዘ ነገር የለውም በጣም ነው የሚያምረው ጀርባውን የሚዩት እንግዲህ በቀላሉ በኦቨን እንደዚህ አይነት አምባሻ መስራት እንችላለን ማለት ነው በጣም ጣፋጭ ነው በጣም አሪፍ የሆነ አምባሻ ነው የዛሬው ቪዲዮ ይሄንን ይመስል ነበር ከወደዳችሁት ላይክ ሼር ኮሜንት ሰብስክራይብ ማድረግን አትርሱ እንግዲህ በሚቀጥለው እስከምንገናኝ ድረስ ደህና ሁኑልኝ ቻው